ተመልካቾቻችን በጋሞ ዞን ጨንቻ ዙሪያ ወረዳ ዞዞ ገበያ ላይ እንገኛለን። በዞዞ ገበያ ላይ የተለያዩ ግብይቶች አሉ። ቦርዴም ይገበያያል። ቦርዴ ገበያ ውስጥ ለምን መሸጥ አስፈለገ? ፋይዳውስ ምንድነው? ምላሽ ይኖረናል? ቶሌ ይድገተ እዚህ አካባቢ ነው ዞዞ ማለት ነው። ስለዚህ ይሄን ቦርድ ከ20 አመት ጀምሬ ነው መጣጣት የጀመርኩት። እዚህ ገበያ ላይ የመጡ መጣጣት ከጀመሩ ምን ያህል ጊዜ ሆነ? እኔ ዛሬ 30 አመት ይሆነኛል። እድሜ ወደ 52 ነው። 30 አመት ይሆነኛል። ስለዚህ ያው በጋራም ጠጣለን በተነጠልም ጠጣለን። ያከባቢ የቦርዲ አጠጣጥ ስነ ስርዓት የራሱ የሆነ ፋይዳ ያለው ነገር ነው። በተለይ ያው በገበያ መስብሰባዎች አከባቢ ህዝብ በብዛት በሚገኝበት አከባቢ ላይ ነው የቦርዲ ሲያጭ የሚካሄደው። እና ይህ የቦርዲ ሲያጭ ስነ ስርዓት ሲካሄድ ከቦርዲ አጠጣጡ በስተጀርባ የራሱ የሆነ ማህበራዊ ሰዎች ከተለያየ ቦታ ነው የሚመጡት። እዛ ቦታ ላይ ተሰባስቦ ስለ አከባቢያቸው ደህንነት፣ አከባቢያቸው የጸጥታ ሁኔታ ምን ይመስላል፣ ማህበረሰቡ ውስጥ ምን አይነት ነገሮች ነው ያሉት፣ ወጣቱ ምንድነው የሚመስለው ያለውን ሙሉ አጠቃላይ የጸጥታ ሁኔታን በተመለከተ እዛ ውይይት አድርጉበታል። ጠላውን እየጠጡ ማለት ነው። ቡና ሻይ እንደሚደረግ ሁሉ ይህንን ጠላ እየጠጡ እርስ በርስ ያወጋሉ፣ መብቴም ያፈላልጋሉ። ንቀት የለም፣ አንድ ነው። የጋሞ ባህል ወጉ ደንቡ ይሄ ነው። ደግሞ ይቅር የሚል ካለ አንድ ላይ አይጠጣም ጠላ። ወጉ ባሉ አያዝዝ። አንድ ማመላከቻ ነገር አለ፣ በጋራ የሚጠጡት ነገር አለ። እርስ በርስ በአንድ ቅል ሁለት ሰው ሆኖ አንድ ላይ ጠላ የሚጠጡት አለ። ያ ምንድነው? ፍቅራቸው ነው የሚገልጸው። አንድ ሰው ፍቅሩን መግለጽ ከፈለገ ና አብረን ጠላ እንጠጣ ብሎ አብረው ይዘው ነው የሚጠጡት፣ በአንድ ቅል ማለት ነው። ይሄ ምንድነው? ፍቅር ነው የሚገልጸው። ጠላ ተጋብዞ የማይጠጣ ሰው አብሮ ይህን የማይጠጣ ሰው ካለ በውስጡ ቅም መኖሩን የሚገልጽ ነገር ነው። ስለዚህ ምንድን ነው እኚህ ሰዎች መጣላታቸውንም ያመላክታል፣ አብሮ አለመጠጣታቸው ማለት ነው። ስለዚህ እዛ ቦታ ላይ ይህንን ካወቁ ማህበረሰቡ እዛ ቦታ ላይ ያለው ጠላውን እየጠጣ ያለው ሰው ምንድን ነው የሚያደርገው? ለምንድን ነው እኚህ ሰዎች መካከል ቅራኔ ባይኖር ኖሮ አብረው ይጠጡ ነበር። ስለዚህ እዚህ ቦታ ላይ ይሄ ቅራኔ መፈታት አለበት ብለው እዛው ባሉበት ቦታ ላይ ተነጋግረው ተወያይተው የቅራኔውን ምንጭ ምንድነው ምክንያቱ የሚለውን ነገር ተወያይተው እዛው ቅራኔያቸው እዛው ቦታ ላይ ጠላውን እየጠጡ ቅራኔውን ይፈታበታል። ቦርዴ ለገበያ ከመቅረቡ በፊት አዘገጃጀት ሂደቱ ምን እንደሚመስል ከባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው። ዱቄት በቆሎና ስንዴ እንቀላቅላለን፣ እናስፈጫለን። ከዛም ውሃ ሞቅተን በሱ በጥብጠን ከቀዘቀዘ ደግሞ ወደ ብረሜላ እንጨምራለን። ከዛ በኋላ ይነሳል። ቆምጣጣ መፈልግ ቆምጣጣ፣ ለጋ መፈልግ ለጋ እንሰጣለን። እንደዚህ ነው የምናዘጋጀው። እንትን አይጨመርበትም። ብቅል ብቅል ይጨመራል እኮ። የቱ ጋር ነው የሚጨመረው? ብቅል በቆሎ ላይ አንድ ላይ? አዎ። እሺ። ስንዴም ይጨመራል፣ ይደርቃል። ከዛ አንድ ላይ ነው የሚፈጨው። ምን ያህል ጊዜ ይፈጃል? ለመድረስ በቃ ደርሷል፣ ለመጠጣት ተዘጋጅቷል የሚባለው ምን ያህል ጊዜ ነው? ዛሬ ከተጠመቀ ነገ ብር 6 ሰዓት አካባቢ ይደርሳል። መልካቾቻችን፣ አሁንም ቆይታችን የቦርዴ ገበያ ላይ እንገኛለን። እኔም ቦርዴ ምን እንደሚመስል ጣዕሙ አዝዣለሁ። ከዛ ጋር ደግሞ ቦርዴ ከመጠጣቱ በፊት ባህላዊ ምግብ አለ ማለት ምንድነው? አተርና አተር በቆልት ተደርጎ ዳጣ ገብቶበታል። ያ በሚያቃጥልበት ጊዜ በደንብ ይጠጣል መሰለኝ። እስቲ እኔም ሞክረውና ጣሙን አብረን የምናየው ይሆናል። እስቲ አምጪልኝ። አዎ እኔ ጠላ
ከመጣጣቱ በፊት እንደዚህ ጠላ ጠላ ነገር ይላል መሰለኝ። በጣም ይጣፍጣል። ቆይታችሁ ከኛ ጋር እንዲሆን አሁንም ጋብዛለሁኝ። መልካም ቆይታ። ባሄ ቦርዴ መጠጥ ቤት ጋር የተጣሉት ወደ ህግ እንዳይሄዱ እኛ እናስታርቃለን። ያጠፋውን ጥፋተኛ አድርገን ለተጎዳው ደግሞ ለሱ ይቅርታ አስጠይቀን ባንድ ቀን ለጋራ ቂም እንዳይዙ አጠጥተን እንሸኛቸዋለን። አንድ ሰው ምን ያህል መጠጣት ይችላል? አሁን እርሱ እየጠጡ ያሉትን ምን ያህል ይጨርሳሉ? አንድ ሰው ይሄ ዛሬ ፀሐይ የለም። በፀሐይ ጊዜና በዝናብ ጊዜ አንድ አይነት አይደለም። በፀሐይ ጊዜ የዚች ሁለት በዝናብ ጊዜ አንድ ነው። እቺን አንድ ብቻ ነው መጠጣት። አንድ ብቻ? አዎ። እድሜ ገደብ አለው? ህፃናት መጠጣት ይችላሉ? ህፃናት የሚጠጡት ህፃናት ከ7 አመት ጀምሮ ያሉ እስከ 10 አመት ቦርደው እንደተጠመቀ እንደ አጃ በትኩሱ ይጠጣሉ። ትናንሽ ትናንሽ እንደ አጃ ማለት ነው። ግን ይሄን አዋቆች የሚጠጡትን ከ15 በኋላ ነው የሚጠጡት። ይሄን የበሰለ ማለት ነው። ምናልባት እየተዘዋወረን አይተናልና ብዙ ቦርድ የሚሸጡ ሴቶች አሉ። አሉ። እስቲ ሙያውን እንዴት ነው የሚለኩት? እሱ ከሙያ ሙያ ይለያያል። ይለያያል። አንዳንድ ሴቶች የሚጠመቁት ያገሳል። አንዳንድ ሴቶች በደንብ ሳይበስል መሸጥ ስለሚጀምሩ አያገሳም። ስለዚህ እየመረጡ ነው የምንጠጣው። ስለዚህ እርሶ ደንበኛ አሉት ማለት ነው? አዎ። እቺ አስካለች የምትባል የኔ ደንበኛ ናት። እሷ ካለች ጠጣለሁ። እሷ በሌለችበት ዝም ብዬ ንጹህ ውሃ ነው የምጠጣው። ጠላ ቦታ ላይ እንግዲህ ግጭት ቢኖርም ያው አሁን እዚህ ጋር ይዘን ሽማግሌዎች ያው በምን ደረሳቸው ብሎ ጠይቆ ችግሩ ይሄ ነው ካለ እዚች ላይ ያው ይሄ ልክ አይደለም፣ ይሄ ልክ አይደለም ብለን ያው መስታረቅ ብቻ ነው። ሌላ እዚህ ጋር ችግር አይፈጥርም፣ ችግር ወደ ቤትም አይሄድም፣ እዚህ ያልቃል። ችግር ጠላ ቦታ ላይ ቢነሳም ሌላ ቅራኔ ካለም ቅድም ነገር ያለው ቅራኔ ቢኖር ኖሮ እሱ ጋራ አብረን አንጠጣ መጠጣት የለብን። ስለዚህ አሁን ከእሱ ጋር ፍቅር ስላለ ነው የጠጣው። እንደዛ አይነት ግጭት ትንሽ ግጭት ቢኖርም ያው ይሄ ከለ ግጭት አለ ካለ እዚህ ላይ ያልቃል። እዚህ ላይ የምናያቸው ቀሎቹ ላይ የተለያዩ ጌጦች አሉ። ምንድን ናቸው? እንደዚህ ነው የገዘነው እኛ። ለውበት ነው? አዎ ለውበት ነው። ቅድማያቶቻችን ጀምሮ ተያይዞ የመጣና እየተወራረሰ እስካሁን ድረስ የመጣ ነው። አሁንም ወጣቱም ያው ያንን ተቀብሎ ስነ ስርዓቱን እያካሄደ ነው። አሁን ትንሽ እየተበረዘ የመጣበት ሁኔታ አለ። ከዚህ ቀደም በነበረው እንደዚህ አልነበረም። አሁን ላይ እዚህ አሁንም እንደምታዩ የባህላዊ ይዘቱ በተወሰነ መልኩ ከአልባሳቱም ከሌላውም እየለቀቀ የሄደበት ሁኔታ አለ። ቢሆንም ግን ያው የማስቀጠል ሂደቱ ሊሰራበት እንደሚገባ የሚያመላክቱ ነገሮች አሉ። እንደ ባለድርሻ አካል ይሄ ቱባ ባህሉ እንደነበረ እንዲቀመጥና ወደ ሌላ ከጀነሬሽን ተላልፎ ጀነሬሽኑ ያንን ነገር ማስጠበቅ እንዲችል ያው አዌርነስ ስራ እንደዚህ የግንዛቤ ስራ በተለያዩ ቦታዎች ላይ በተለያዩ ኮንሰርቶች ላይ ምናምንሽ ላይ የማስተዋወቅ ስራ እንሰራለን። ሰውም ደግሞ ባህሉን እንዳይለቅ እያስተማርን እንገኝበት ሁኔታ አለ። ተመልካቾቻችን እንደተከታተላችሁት በዚህ ቦርዴ ገበያ ላይ የተለያዩ ስርዓቶች ይከወናሉ። በተለይም ገበያተኛው ተገበያይቶ እረፍት ሲፈልግ እዚህ ቦርዴ ገበያ ላይ ነው መጥቶ አርፎ የሚጎነጨው። የተጣሉም ካሉ እርቅ የሚፈጽሙበት ክዋኔን የሚያደርጉበት ገበያ እንደሆነ ነው የተገነዘብነው። በተመሳሳይ ደግሞ
በዶርዚ አካባቢም ይህ አይነቱ ስርዓት እንዳለ መረጃው አለ። በተለይም ያለየት የሚያደርገው ደግሞ ረጅም ጊዜን ያስቆጠሩ መቀመጫ ድንጋዮችም እንዳሉ ሰምተናል። ያንን ደግሞ በሌላ ቀኝት የምናስቃኛችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ስለተከታተላችሁ እያመሰገንኩኝ ፕሮግራሜን በዚህ ዘጋለሁ። መልካም ጊዜ።